ዛሬ ሲንግል ለሆናችሁ ወይም ግንኙነት ስላልገባችው ወንዶች አምስት ወሳኝ ነገር አለ እንዴት ናች ዊንታና ነኝ ይህ ፍቅር ከዊንታ ጋር ነው በዚህ ቻናል እውነቱን ብቻ እናወራለን እውነተኛ ህይወት እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል ይህን ቻናል ስትከፍቱ ግን የመጀመሪያችሁ ከሆነ አሁን ሆኑ ሰብስክራይብ አርጋችሁ ደውላን ተጫኑ አለዛ ይመጣ የሆነ ቪዲዮዎች ላይ ነው ሁሉ መልካም ይሆናል አንደኛው ሴቶችን የምታቀርብበት ወይም የምትወድበት ሚዛን ፕሪንስፕል ሊኖረ ያስፈልጋል ቆንጆ ሴት ብቻ ነው የምትፈልገው ወይስ ተጫዋች መሆኗን ነው የምትፈልገው ስራ የምትዘራ ና ራሷን የምታስተዳድር ሴት ነው የምትፈልገው ምን አይነት ሴት ማይምሮ ውስጥ ያለው ምን አይነት ሴት ነው ስታያት ወይም ስታገኛት በቃ የኔ ፍቅረኛ ብትሆን ብለህ የምታስበው ይሄን ግልጽ ካላደረክ የምትፈልጋትን ሴት ለይተህ የማታውቅ ከሆነ በጣም ሀሳብ የሚያስቀይሩ ብዙ ሴቶች አሉ ተጫዋቾች ደስ የሚሉ ስታገኛቸው ከነሱ ውጭ ሌላ ቦታ መሄድ እንዳያምርህ የሚያደርጉ ግን ደግሞ የህይወት አጋር መሆን የማይችሉ ስለዚህ ፍላጎትን ግልጽ ማድረግ አለብህ ሁለተኛው እሷ ላንተ ምን ያህል ልትሰጥህ ልታደርግልህ እንደምትችል ቼክ ማድረግ አለብህ ሁላችንም የምንስማማበት ፈጣሪም የሰጠን ነገር አለ ወንድ የሴት ራስ ነው ማስተዳደር መንከባከብ የእሱ ሃላፊነት ነው ይሄ ማለት ግን ምንም አታደርግም ዝም ብላ ተቀምጣ የእሱን እርዳታ ትጠብቃለች። ማለት አይደለም ስትፈጠር ሴት ልጅ ረዳት ሆናን የተፈጠረችው ስለዚህ በሐሳብ ልታግዝ በእውቀት ልትረዳ ያንተ ሚስት ልትሆን አቅም ያላት ሴት መሆኗን በደንብ መፈተሽ አለብህ ቆንጆ ስለሆነች የእንትና ሚስት መባል ስለምትፈልግ እሷን ያንተ ለማድረግ አትቸኩል አንተ ሁሉን ነገር እየሰጣት እያደረክላት እሷ ዝም ብላ ተቀምጣ የምትቀበል ከሆነ ሚስት አትሆንህም ሚስት ስትሆን ኃላፊነት አለባት ልጆችህን የመንከባከብ የራሷን የሆነ ህልምና እቅድ ያላት ሴት መሆን አለባት አለበለዛ በወሬ ነው ጊዜን ሁሉ የምታሳልፈው ወይም ደግሞ አንተ የሰራኸውን ገንዘብ በማጥፋት ትዝናናለች ይሄንን በደንብ ልትፈትሽ ይገባል አንተ ልታደርግላት ትችላለህ እሷ ግን ምንድ ነው ቢያንስ በአይዲያ ልታግዝ የሆነ ነገር ልትሰጥህ በእቅድህ ልታግዘህ የራሷ የሆነ እቅድና ራእይ ሊኖራት ይገባል የራሷ የሆነ እቅድ ከሌላት አንተን ልታግዛ አትችልም አመለካከቷ ሀሳቧ ጥንካሬዋ ህይወትን የምታይበት መንገድ ሀላፊነት የምትሸከምበትን መንገድ ከራሷ ህይወት ማየት አለብህ ወደ አንተ ህይወት ሳታስገባት በፊት ይህንን በደንብ መፈተሻ አለብ በህይወትህ ከግንኙነት ወይም ከሴት ምንድን ነው የምትፈልገው ሁልጊዜ በወሲብ እየተደሰት ክፈን እያረክ መኖር ብቻ ነው ወይስ የእሷ ባል መባል ነው ህልምህ ወይስ ደግሞ ረዳት ሆና እያገዘችህ የምትኖሩለትን ነገር ማስታካት የእሷንም ያንተንም እንደዚህ አይነት ጠካራ ሴት አብርሃ እንድትኖረ የምትፈልግ ከሆነ እይታህን ልታስተካክል ይገባል ብዙ ጊዜ ቆንጆ ከሚባሉ ሴቶች ጋራ ግንኙነት ወይም ደግሞ ጓደኝነት በደንብ ያሳለፉ ወንዶች በዚያ የታለሉ ምክንያቱም ያቋቸዋል ምን አይነት ሴቶች ምን አይነት ሀሳብ እና አመለካከት እንዳላቸው ብዙ ወንዶች ግን እንደዚህ አይነት ኤክስፒሪየንስ የሌላቸው በትምህርት በስራ በተለያየ ነገር ተወጥረው ከዛ ቆንጆ የሚባሉ ወይም ሰው የሚያስደነግጡ ሴቶች አናግረዋቸው የማያውቁ የሆኑና የሆነ ቀን ስታናግረው በቃ አናገረች እቺ ሴት ካናገረችኝ ሌላ ምን ፈልጋለሁ በቃ ውጪ ማንም ሰው ሊቀርበኝ ወይም ላየኝ አይችልም ብለው ይወስናሉ ይሄ ልክ አይደለም ያላትን ብቃት የሴትነት የሚስትነት አቅም ሳትፈትሽ በፍጹም ሚስት ልታደርጋት አትወስን ሶስተኛው ለወሲባ አትቸኩል እሷን ለማወቅ ጊዜ ውሰድ ማንነቷን የምታውቀው ጊዜ ወስደ ስታወራት በተለያየ ጊዜ እየተገናኛችሁ ስለ ህይወት ስለ ብዙ ነገሮች ስለስራ ስለገንዘብ ስለ ስለመነሳት ብዙ የምናወራቸው ነገሮች አሉ ማንነታችንን በደንብ ለሌሎች የሚያሳዩልን ልክ እነሱ ጊዜ ወስደ ስታያት ጠንካራ ናት ወይስ አይደለችም የእውነት ማንነቷን ነው እያሳየችኝ ያለችው ወይስ ደግሞ የሆነ ፌክ አድርጋ የፈጠረችው ማንነት ነው ጊዜ ካልወሰድክ ልታውቀው አትችልም በጣም ብዙ ሴቶች ወንድን ልጅ ለማጥመድ የነሱ ለማድረግ ወይም ደግሞ በሱ ገንዘብና አቅም ለመጠቀም የሚፈልጉ አሉ ስለዚህ በእነዚህ ሴቶች ወጥመድ ውስጥ ማትወድቀው ጊዜ ስትወስድ ብቻ ነው ለውሲብ የምትቸኩል ከሆነ ግን አንተን የእሷ ለማድረግ ታርጌት አድርጋ ከቀረበች ወሲብ ላይ በጣም የሚያስደስት ጊዜ ትሰጥሃለን ከዛ አይነ ይጨፈናል ከእሷ ውጭማ በፍጹም ሴታ ላይ ትላለ የወሰንክበት ውሳኔ ግን የሮሲ ውሳኔ ብቻ ነው ወይም የረካታ ውሳኔ ነው እንዲ ሚዛናዊ አይደለም እሷን በደንብ ለማወቅ ረድም ጊዜ አስጠብቃት አውራት በህይወቷ ምን አይነት ሴት እንደሆነች እወቅ የሆነ ነገር ቢገጥምሽ ምን ታደርጋለሽ ብለ ራሱ ብትጠይቃት ጠንካራና ደካማ መሆኗን ማወቅ ትችላለ በንግግር ጊዜ ውሰዱ ስትገናኙ ለመዝናናት ብቻ ሳይሆን ያንን ሰው ለማወቅ ያችን ሴት ለማወቅ ጥረት አድርጉ ካላቅ ወቅካት የምትወስነው ውሳኔ ልክ አይሆንም ከአንተ ጋር ስትሆን ተወዳጅ ለመሆን ትሞክራለች ወይ ስትተኛ በጣም የሚገርም ጊዜ ታሳልፋላችሁ ያንን ይዘህ ከወሰንክ የሆነ ጊዜ ላይ አለ ምክንያቱም እውነተኛ ማንነቷ ያ ጊዜ ስትወስድ ለምን እንደወደድ ካት ራሱ ግልጽ ይሆንልሃል መጀመሪያ ስታገኛት ኮ ዝም ብለህ መልኳ ሊሆን ይችላል ያማረህ ወይም ጨዋተዋ ሊሆን ይችላል የሆነ ነገሯ ማርኮሃል ግን አታውቀውም። ጊዜ ስትወስድ ግን እርግጠኛ ትሆናለ ይሄ ነገሯን የወደድኩ ትላለ ወይም ደግሞ የማትቀበለው ና የማትወድላት ብዙ ነገሮች እንደሚኖሩ አያለ ወንዶች ወሲብ ሳታደርጉ ወይም ደግሞ የሚጣፍጥ ምግብ ሰርታ ሳታበላ በንጽ አይምሮ ማሰብ አለብህ ብዙ ወንዶች የሚታለሉት በዚህ ስለሆነ ወይ በወሲብ ወይ በሚጣፍጥ ምግብ ለምሳሌ አንተ በጣም በፕሮግራም የምትኖር ሰው ትሆናለህ ወጪህን ገቢህን ሁሉ እያሰብክ ይህን ባደርግ ይሄን ባላደርግ እያልክ የምትኖር ሰው ትሆናለ የተዋወቅካት ሴት ደግሞ በጣም ደስ ብልሃለች በወሲብ አስደስትሃለች በቃ ከሷ መሌት አትፈልግም ግን ደግሞ በጣም ወጪ ታበዛለች እንዳንተ እያሰበች አትኖርም ስም ብለ አማራትን ሁሉ እየገዛቸው የምትኖር አይነት ሴት ትሆናለች ምን ያህል ህይወትህ መንገድ ሊቀይርና የማትፈልገው ነገር ውስጥ እንደሚከት አስብ ያንተ አቋምና የእሷ አቋም አንድ መሆኑን ወይም ተመሳሳይ መሆኑን ቼክ ሳታደርግ በጭራሽ ወሲብ እንዳትጀምር ብዙ ወንዶች ከሚኖሩለት ከሚያቀዱት ከሚወዱት ነገር ወደኋላ የሚቀሩት የተሳሳተች ሚስት በማግባታቸው ነው ጤነኛ ካልንክ ደስተኛ ካልንክ ሚስትህ የማትረዳህና የማታግዝህ ከሆነ ፌል ታደርጋለ አራተኛው ብዙ ወንዶች የማይስማሙበት ነገር ልብህን እውነተኛ ማንነትህን ገልጠ አሳያት ይሄማ በፍጹም አይደረግም እንደምትሉ እርግጠኛ ነኝ ግን ደግሞ ለእናንተ ጥቅም ትክክለኛዋንና እውነተኛዋን ሴት ለመምረጥ የምትችለው አንተ ትክክለኛና እውነተኛ ማንነትን ስታሳያት ብቻ ነው አንዳንዴ ሁሉ ነገር ያለ ሙሉ የሆንክ ኮንፊደንስ ያለ ምንም የማያስፈራ የሆነ ነገር ቢጎልህ ምንም የማትሆን አይነት ወንድ መስለት ቀርባለ ብዙ ወንዶች ያንን ስለሚያደርጉ ከዛ በኋላ ግን ከእሷ ጋር ግንኙነት ውስጥ ገብተህ ወዳ ወዳሃት ጥሩ ጊዜ እያሳለፋችሁ የሆነ ፌሊየር ወይም የሆነ ችግር በህይወት ሲፈጠር ያንን መሰበርህን ወይም ማንነትህን ስታይ ትሸሻሃለች ምክንያቱም የወደደችው ከላይ ያሳያትን ጥንካሬ ብቻ ነው የእውነት ማንነትህን አውቃ የቀረበች ሴት ግን ስትደክም ልታግዝህ ስታዝን ልታበረታህ እርግጠኛ ናት ፈቅዳለች ማንነትን ማሳየት የሚጠቅም ትክክለኛዋን ሴት ለመምረጥ ነው ጥንካሬህን እንዳወቀችው ሁሉ ስንፍናህን ወይም ድክመትህን ንገራት የምትወደውንና የሚያስደስትህን እንደነገርካት ሁሉ የሚያሳዝንህንና እንዳታጣው የምትፈራውንም ነገር ንገራት ማንነትን ግልጥ አድርጋ አሳያት ምክንያቱ መጀመሪያውኑ ያየችውን የምትቀበል ከሆነ አንተም ልባ አይሰበርም አብራ ትቀጥላለች እማት ተወደህና የማትቀጥል ከሆነ በጊዜ ትሸኛለች አንተም ልባ ይሰበር አንድ ሰው ስለ ጓደኛው የነገረኝን ንገራችሁ ፍቅረኛ ያዘ በጣም ነው የሚዋደዱት ደስተኛ ሆነው ጊዜ እያሳለፉ ነው ከዛ ከሆነ ጊዜ በኋላ አብረው መኖር ይጀምራሉ ጥሩ ስራ አለው ጥሩ ገቢ ያለው እሷም ትሰራለች እየኖሩ እያለ የሆነ ጊዜ ላይ ከስራው ይባረራል ከዛ ቤት ውስጥ መቀመጥ ይጀምራል ብታየው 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 አንድ አይነት ውሎ አንድ አይነት አዳር ይሆናል ያዝናል ይነጫነጫል ያማርራል ተነስቶ ሌላ ስራ ፍለጋ አይንቀሳቀስም በቃ በዛው ቁጭ እንዳለ መጠጥ ሲጠጣ ሲያዝን ሲነጫነጭ ይውላል ረጅም ጊዜያትን በእንደዚህ አይነት ሁኔታ አሳለፈ ከዛ ጥላው ሄደች በመጀመሪያ ታሪኩን የሰማ ሰው ገንዘብ ስለሌለው ነው ጥላው ሄደችው ሊል ይችላል ግን አይደለም ልክ ከስራ ሲባረር አይደለም ጥላው ሄደችው ረጅም ጊዜ ከዛ በኋላ አይተዋለች ጊዜ ሰጥተዋለች ይሄ ሰው ግን በቃ ምንም ራሱን ሳያግዝ ሳይረዳ እርዳታም ሳይፈልግ ሁሉ ነገሩን ትቶ ተስፋ ቆርጦ ቁጭ ብሎን የቀረው እንደዚህ አይነት ወንድ አብሯት እንዲቀጥል የምትፈልግ ሴት የለችም ሴቶች ከሁሉ አስበልጠው የሚፈልጉት ሴኪሪቲያቸውን ነው መጠበቃቸውን ለነገ መስጋት መፍራት አይፈልጉም ከዚህ ሰው ጋራ ተማምኝ ይኖራለው ብለው ማመን ይፈልጋሉ ምክንያቱም ሀላፊነት ስለሚሰማቸው ስለ ህይወታቸው ስለ ልጆቻቸው ስለሚመሰርቱት ቤተሰብ ስለሚያስቡ ይህንን ይፈልጋሉ ይሄ ሰው መጀመሪያውኑ ያሳያት ማንነት ይሄ አልነበረም እሱ ተደብቆ የነበረው በሚያገኘው ገንዘብ ባለው ስራ ባለው ስም ነበረ ግን የሚጠፋ ነው ይሄ ጠንካራ ማንነት ከሌለን ከአንድ ሰው ጋር ደስተኛ ሆነን መኖር አንችልም የምናልፈውን መንገድ ወይም ፈተናዎች በጥንካሬ ማናልፍ ከሆነ አብረውን ያሉ ሰዎች በእኛ ይተማመኑ ስለዚህ ብቻችን እንቀራለን ራስህ ላይ ማንነትህ ላይ ያልሰራኸውን የሌለን ነገር የውሸት ለማሳየት አትሞክር ማንነትህ ላይ በደንብ መስራት አለብህ የሰራኸውን ማንነት ደግሞ ልታፍርበት አይገባም እውነተኛ የሆነውን ማንነትን መኖርና ማሳየት ያለብህ ደግሞ በማንነትህ የምትቀበልህን ሴት ለማግኘት ነው አምስተኛው ምን አይነት ሚስት እንደምትፈልግ እርግጠኛ ሁን ባየሀት ሴት እንዳትደነግጥ በቀረበች ሴት ሁሉ እንዳትታለል እውነተኛዋን ለማወቅ ወይም ደግሞ ደስተኛ ሆነ እንድትኖር የሚያደርግ ምን አይነት ሴት እንደምትፈልግ እርግጠኛ ስትሆን ነው አንድ ጓደኛ ሚስቱን የመረጠበትን ምክንያት ሲነግረኝ በጣም ደስ ያለኝን ነገር ላካፍላድ በሆነ አጋጣሚ ሰዎች ጋብዘውት ይሄድና ከዚች ሴት ጋር ይተዋወቃል እንደ ማንኛውም ሰው ሲያወሩ ሲጫወቱ ሲስቁ ይቆዩና እንደ አጋጣሚ ሆኖ ሌሎቹ ተበታተኑና ሁለቱ ብቻ ይቀራሉ ምንም አይነት የወሲብ ሀሳብ በአይምሮዬ ለሰከንድ ሳይመጣ ረጅም ሰዓት አወራን አለ ረድም ሰዓት ስናወራ ስንስቅ ስናወራ ስንስቅ ሳናቀው ከሁለት ሰዓት ከሶስት ሰዓት በላይ አልፈዋል ከዛ ወዲው አሰብኩት ከዚች ሴት ጋራ አብሬ መኖር እችላለሁ አያቱ ምን አይነት ሰው እንደምትፈልጉ ምን አይነት ሴት አብራችሁ እንድትኖር እንደምትፈልጉ እርግጠኛ መሆን አለባችሁ እች ሴት መልኳ ሰውነቷ የሆነ ነገሩ አደለም የማረከው ያን ያክል ሰዓት አዳምጠዋለች ያን ያክል ሰዓት ሰምቷታል መግባባት ችለዋል ማውራት ችለዋል ይሄን አይነት ጠካራ ግንኙነት ትዳር ሲሆን ደግሞ የበለጠ ደስተኛ እንደሚያደርገው አመነ ረጅም ጊዜም አብረው እየኖሩ ነው ያገኘሃት ሴት ሁሉ የማታስደነግጥህ ምን አይነት ሴት እንደምትፈልግ እርግጠኛ ስትሆን ብቻ ነው ብዙ የሚያስደነግጡ ሴቶች ስላሉ ምርጫህን ከሆነ አስተካከል እሺ ወንዶች ከኔ ጋር ስለቆያችሁ በጣም ደስ ብሎኛል ጤናማ ህይወት ደስተኛ ትዳር እንዲኖራችሁ መኛለሁ አስታውሱ ተወዳጆች ናቸው